የውጭ ምንዛሬ ግብይት ተመን እንዴት ይወሰናል? አንደኛው ሲሆን ሁለተኛው ደግሞ የውጭ ምንዛሬ ማግኘት የሚችሉት እነማን ናቸው የሚሉትና በዚሁ አጋጣሚ እንግዲህ ዶላር መግዛት መሸጥ መለወጥ የምትፈልጉ በህጋዊ መንገድ ማለት ነው ባንክ ቤት ሳይኖራችሁ እንዲሁ ዝም ብላችሁ ልክ እንደ ሱቅ አድርጋችሁ መክፈት የምትችሉበትን መረጃ ነው ይዤላችሁ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን። ከሰሞኑ የዶላር ጭማሪን የተከታተልን ከቀን ወደ ቀን ከጊዜ ወደ ጊዜ ሳስደምጣችሁ እንደነበርን የቅርብ ጊዜ ትውስታችን ነው። ይሁንና እንግዲህ ለዛሬ ይዤላችሁ የመጣሁት እጅግ በጣም አስደሳች ብዙዎቻችሁን ይጠቅማል ብዬ ያሰብኩትን ፕሮግራም ለእናንተ ላስደምጣችሁ ወድጃለሁ። ከእነሱም መካከል የውጭ ምንዛሬ ግብይት ተመን እንዴት ይወሰናል አንደኛው ሲሆን ሁለተኛው ደግሞ የውጭ ምንዛሬ ማግኘት የሚችሉት እነማን ናቸው የሚሉትንና በሶስተኛነት ደረጃ ደግሞ የግል የውጭ ምንዛሬ ቢሮዎች እንዴት ነው የሚቋቋሙት የሚሉ ሶስት ዝርዝር መረጃዎች አሉ። እውነቴን ነው የምላችሁ እጅግ በጣም ጠቃሚ የሆኑ ብዙዎቻችሁ ብታደምጧቸው ሊጠቅሟችሁ ስለሚችሉ ምክንያቱም ለማን ነው የውጭ ምንዛሬ የሚፈቀድ የሚል ነው አንደኛው። ሁለተኛው ደግሞ እንግዲህ እንደ ሱቅ አድርጋችሁ የውጭ ምንዛሬ መሸጥ መግዛት የምትችሉ ሰዎች ደግሞ ፍቃድ ማግኘት የምትችሉት በምን አይነት መልኩ ነው የሚል አለ። እንግዲህ ብዙዎቻችሁ የስራ ፈጠራን የምትፈልጉ ሰዎች አላችሁ። ይህንንም አካትቼ ለእናንተ ይዤላችሁ ቀርብ ያለው በዚሁ አጋጣሚ እንግዲህ ዶላር መግዛት መሸጥ መለወጥ የምትፈልጉ በህጋዊ መንገድ ማለት ነው ባንክ ቤት ሳይኖራችሁ እንዲሁ ዝም ብላችሁ ልክ እንደ ሱቅ አድርጋችሁ መክፈት የምትችሉበት መረጃ ነው ይዤላችሁ የመጣሁት። እስከ መጨረሻው ብትከታተሉ መልካም ነው። ቻናሉን ሰብስክራይብ አድርጉት፣ ቪዲዮውን ደግሞ ላይክ እያደረጋችሁ እስከ መጨረሻው ተከታተሉን። ወደ ፕሮግራማችን እናመራለን። በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሬ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ። በቀዳሚነት የሚነሳው የውጭ ምንዛሬ ቢሮ በስራ ላይ ያሉ ባንኮች የሚያቋቁሙት ነው። ባንኮች የውጭ ምንዛሬ ቢሮን በስራ ቦታቸው ላይ ለብቻው ማቋቋም የሚችሉ ሲሆን ከዚህ በተጨማሪም በሌላ ቦታ ላይ ይህንን አይነቱን ቢሮ ሊከፍቱ ይችላሉ። ባንኮች ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው ውስጥ ከሆነ የውጭ ምንዛሬ ቢሮ የባንኩን ስያሜ መያዝ አለበት። ባንኩ ከቅጥር ግቢው ውጭ የሚከፍተው የውጭ ምንዛሬ ቢሮ ግን የራሱን ስያሜ ሊኖረው እንደሚገባ መመሪያው ላይ ሰፍሯል። ሌላኛው ከብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሬ አገልግሎት ሰጪ ከባንክ ጋር ግንኙነት የሌለው የግል የውጭ ምንዛሬ ቢሮ ነው። የውጭ አገር ጥሬ ገንዘብ ኖቶችን መግዛት እና መሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሬ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ መመሪያው ያትታል። ለግል የውጭ ምንዛሬ ቢሮ ፈቃድ ለመስጠት መስፈርቶችና ሁኔታዎች መመሪያው ላይ ተዘርዝረዋል። በመመሪያው መሰረት ማንኛውም የኢትዮጵያ ዜጋ፣ በአገሪቱ ነዋሪ ያልሆነ ኢትዮጵያዊ እና ትውልደ ኢትዮጵያዊ የውጭ አገር ዜጋ የውጭ ምንዛሬ ቢሮ ለመክፈት ፈቃድ ማውጣት ይችላሉ። ይሁንና ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ ማቋቋሚያ ፈቃድ በሚጠይቁ አካላት ላይ የካፒታል ቅድመ ሁኔታ አስቀምጧል። የግል የውጭ ምንዛሬ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው ይገባልም ተብሏል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበትም ይላል። የግል ውጭ ምንዛሬ ቢሮ ለሁለት ዓመታት ያህል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡ እንደሚለቀቅለትም መመሪያው ላይ ሰፍሯል። በመቀጠልም የውጭ ምንዛሬ ግብይት ተመን እንዴት ይወሰናል የሚለውን እሱን እናደምጣለን። ማለትም እንግዲህ ግልጽ ለማድረግ ያክል የዶላር ዛሬ 100 ከሆነ ነገ 110 እንዴት መሆን አለበት የሚለውን ዝርዝር መረጃ እዚህ ጋር አስቀምጠውታል። እሱንም አስደምጣችኋለሁ። ቪዲዮን ላይክ አድርጉት፣ ቻናሉን ሰብስክራይብ እያደረጋችሁ ተከታተሉን። በብሔራዊ ባንክ መመሪያ መሰረት ባንኮችና የውጭ ምንዛሬ ቢሮዎች ከደንበኞቻቸው ጋር እና እርስ በርሳቸው ገበያውን መሰረት ባደረገ ድርድር የውጭ ምንዛሬዎችን መግዛትና መሸጥ ተፈቅዶላቸዋል። ይሁንና ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሬ ግብይት የተጠቀሙትን የውጭ ምንዛሬ ዋጋ በቀኑ መጨረሻ ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። ከተለያዩ ባንኮች እና የግል ቢሮዎች የውጭ ምንዛሬ ዋጋ ሪፖርት የሚሰበስበው ብሔራዊ ባንክ በበኩሉ ሪፖርቶቹን በማጠናቀር በሚቀጥለው የስራ ቀን መጀመሪያ ላይ ዕለታዊ አመላካች ምንዛሬ ተመን ለገበያ እንደሚያቀርብ መመሪያው ያስረዳል። ዕለታዊ አመላካች ምንዛሬ ዋጋው እንደ ማጣቀሻ ሆኖ ያገለግላል እንጂ የሚለው መመሪያው፣ ነገር ግን ግዴታ የግብይት ዋጋ እንደማይሆን አጽንኦት ሰጥቷል። ይህም ማለት እንግዲህ አመላካች ማለት ዛሬ በዚህ መመንዘር ትችላላችሁ ብሎ እንደ አመላካች ነው እንጂ ሊሆን የሚችለው
ግዴታ በመቶ 10 ወይም በመቶ 20 መመንዘር አለባችሁ ብሎ ግዴታ ምንም አይነት ነገር ሊያስተላልፍ አይችልም። ነገር ግን የሆነ ስር መሰረት የሆነ ነገር ሊያመላክታቸው እንደሚችል ነው እንግዲህ መረጃው የሚያሳየው። በመቀጠልም የውጭ ምንዛሪ ማግኘት የሚችሉት እነማን ናቸው የሚሉትን ዝርዝር መረጃዎች ስንመለከት፣ አዲሱ ብሔራዊ ባንክ መመሪያ ፈቃድ የሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ አለባቸው የሚለውን ስንመለከት፣ በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በአገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። በዚህ አይነት መልኩ ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመገበያያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። እነዚህ ተጓዦች ከምንዛሪ ቢሮዎች እስከ 5000 የአሜሪካን ዶላር ወይም የዚህ አቻ የሆነ የሌላ አገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ ወይም ደግሞ በቪዛ ካርድ ወይም በማስተር ካርድ አማካኝነት ማግኘት ይችላሉ። የውጭ ምንዛሪ ባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ በካሽ መያዝ አይችልም ሲል ያትታል። ሌላኛው የውጭ ምንዛሪ ማግኘት የሚችሉ ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ የሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ሕጋዊ የንግድ ፈቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚህ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም እንዲሁም ለባህል እና ለስፖርቶች አዘጋጆች የውጭ ምንዛሪ መሸጥ ይችላሉ። የውጭ ምንዛሪ ቢሮዎች ለመንግስት ተጓዦች ለምግብ፣ ለማረፊያ እና ለሌሎች ተያያዥ ወጪዎች ከ10000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሪ ሊሸጡ ይችላሉ። መመሪያው የውጭ ምንዛሪ ቢሮዎች ነዋሪ ላልሆኑ የውጭ አገር ዜጎችና ቱሪስቶች ብርን ወደ ውጭ ምንዛሪ ሊለውጡ የሚችሉበት አሰራርም አስፍሯል። በመመሪያው መሰረት ፓስፖርት፣ ትክክለኛ ቪዛና የአየር ትኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 የአሜሪካን ዶላር መለወጥ ይችላሉ። ከ500 የአሜሪካን ዶላር በላይ መለወጥ የሚፈልጉ ከሆነ ደግሞ ፓስፖርት፣ ህጋዊ ቪዛ፣ የአየር ትኬት እና ተመጣጣኝ የሆነ የውጭ ምንዛሬ በህጋዊ መንገድ ወደ አገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋልም ይላል። ውድ አድማጮቻችን፣ ለዛሬ ይዤላችሁ የመጣሁት እጅግ ጠቃሚና እጅግ ጠቋሚ የሆኑ መረጃዎችን አስደምጫችኋለሁ። በነገርኳችሁ መሰረት የባንክ ምንዛሪ ማለትም ደግሞ የዶላር ምንዛሪና አጠቃላይ የውጭ ሀገር ምንዛሪዎችን መመንዘር እንዲሁም ደግሞ ከፍታችሁ መመንዘር የምትፈልጉ እህት ወንድሞቻችን እንግዲህ መስፈርቱን ያስቀመጥኩትን ይመስላል። እሱም ምንድን ነው እንግዲህ በቅድሚያ እስከ 45 ሚሊዮን ብር ሊኖራችሁ ይገባል። ከዛም ውጭ ደግሞ የስራ ማስኬጃና ምናምን የሚሉ ደግሞ እስከ 30 ሚሊዮን ሊኖራችሁ ይገባል ብዬ አምናለሁ። በራሴ እምነት ነው 30 ሚሊዮን ያልኳችሁ። ነገር ግን እንደ መንግስት እንደ መስፈርት 30 ሚሊዮን በዝግ አካውንት ታስቀምጣላችሁ፣ 15 ሚሊዮን ደግሞ ካፒታል ማሳየት ይጠበቅባችኋል። በ15 ሚሊዮኑ እያንቀሳቀሳችሁ ካልበቃችሁ ግን እስከ 30 ሚሊዮን በግል ማስቀመጥ ይጠበቅባችኋል ብዬ አምናለሁ። ያ ማለትም እንግዲህ አጠቃላይ እስከ 75 ሚሊዮን ብር ያለው ሰው ነው ይህንን ስራ መጀመር ያለበት ብዬ አምናለሁ። ሲቀጥል ግን 75 ሚሊዮን ግዴታ አይደለም፣ እንደነገርኳችሁ 45 ሚሊዮን ብር ሊኖራችሁ ግዴታ ነው። ከዛ ውጭ ደግሞ የሚያስፈልጋችሁ ነገር ምንድን ነው? ከ45 ሚሊዮኑ ውጭ ለሰራተኛ የምትከፍሉት ገንዘብ አለ። እንደገና ደግሞ ቢሮ የምታመቻቹት ቢሮ አለ። ለዛ ቢሮ ግዴታ የቤት ክራይ፣ የቤት እቃ ምናምን አጠቃላይ ማሟላት ይኖርባቸዋል የንግድ ቦታቸው ላይ። ሶ ለዛ ብቻ እንግዲህ በቀላሉ 2 ሚሊዮን 3 ሚሊዮን ያስፈልጋቸዋል። ከዛ ውጭ ደግሞ 15 ሚሊዮኑ አልበቃ ካለ 5 ሚሊዮን ምናምን ያስፈልጋቸዋል። ኦልሬዲ በአጠቃላይ እስከ 55 ሚሊዮን ብር ግዴታ ነው ብዬ ነው የማምነው። 45 ሚሊዮኑ በመንግስት ደረጃ ግዴታ የሆነ ነው። 10 ሚሊዮኑ ግን ለእናንተ ተጨማሪ ድጋፍና እንደገና አንዳንድ ወጪዎች
እና ክፍያዎችን እየተመለከተ ነው። እንግዲህ ይህን ይመስላል። እስከ 55 ሚሊዮን ብር ያላችሁ ሰዎች ይህን ስራ ብትጀምሩት እጅግ በጣም አሪፍ ነው ብዬ አምናለሁ። እንግዲህ ደግሞ በቀጣይ የማቀርብላችሁ ውጤቱ ምን ያክል ነው፣ ከመንግስት ከግለሰብ ላይ ገዝታችሁ ምን ያክል አትርፋችሁ ነው የምትሸጡት የሚሉትን ደግሞ ዝርዝር መረጃዎች በሌላ ፕሮግራም የማቀርብላችሁ ይሆናል። እስከዛው ድረስ ሰላም ሁኑልኝ፣ ቸር ሰንብቱልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።